በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? ቸርነቱ ብዙ የሚሆን በምሕረቱ ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የዘመናችን ፈተና የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ12ኛውን ቀን ትምህርት እንጀምራለን። የሐዋርያው ቅዱስ ጳውሎስ መልእክት ወደ ጢሞቴዎስ የተላከ ሁለተኛይቱ ምዕራፍ 3 ከቁጥር 1 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ፣ ሰዎች ራሳቸውን የሚወዱ ይሆናሉና ገንዘብንም የሚወዱ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህ ደግሞ ራቅ። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። የሁሉ ዓይን ተስፋ የሚያደርግ የሁሉ ልብ የሚጠባበቅ ሁሉን በበረከትህ የምታስበው ደካማው የሚበረታልህ፣ ቁስለኛው የሚፈወስልህ፣ ሙት የሚቀሰቀስልህ እግዚአብሔር በእውነት እናመሰግንሃለን። ከጠገቡት ከረሃብተኞች ወገን፣ ከለበሱት ከታረዙት ወገን፣ ምሕረት ካገኙት ከበደሉት ወገን፣ ጽድቅን ከተጎናጸፉት ከተሰደዱት ወገን ለአንተ ምስጋና ይገባል። ታሪካቸውን የለወጥክላቸው፣ ከሰው ቁጥር የደመርካቸው፣ አፈራቸውን ትቢያቸውን አራግፈ በቤት ምስክር ያደረግካቸው ብዙ ተንቀሳቃሽ ሰማይታት፣ ብዙ ተንቀሳቃሽ ምስክሮች አሉና እናመሰግንሃለን። እግዚአብሔር የዘመናት አምላክ ሆይ በዚህ ቀን ደግሞ ስለተወለዱ ሕፃናት፣ በዚህ ቀን ደግሞ በሞት ስለሰበሰብካቸው ወገኖች ሁሉ እናመሰግንሃለን። በዚህ ቀን ከበሽታቸው ስለፈወስካቸው፣ በዚህ ቀን ወደ ቤት ስለመለስካቸው፣ በዚህ ቀን ደግሞ በአሚነ ስላሴ በጥምቀት ልጆች ስለሆኑት ሁሉ እናመሰግንሃለን። በዚህ ቀን ስለወጣው ፀሐይ፣ ስለነፈሰው አየር፣ ስለተላከው ሰማያዊ በረከት እኛ ስላላስተዋልነው፣ አንተ ግን ስላስተዋልከው አውቀ ስለሰደድከው በረከት ሁሉ ተመስገን። በደላችንንና ኃጢአታችንን ሁሉ አቤቱ ይቅር በል። ሕይወታችንን ከአንተ ጋር የተጣበቀች አድርግልን። በእስትንፋስ ደግሞ ሞት ሞት የሚሸተውን ነገራችንን ሁሉ አቤቱ ለውጠው። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረት በመካከላችን ትሁንልን። በአንድ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሚን። እግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን የዘመናችን ፈተና የሚል ነው። በመንፈሳዊ ሕይወትም ሆነ በስጋዊ ኑሯችን ትልቁ ነገር ችግሩን ማወቅ ነው። ችግሩን ካወቅን መፍትሄው አጠገቡ ነው ያለው። ወደ መታጠቢያ ቤት እንገባለን። የምንገባው በመስታወት ውስጥ ጉድለታችንንም ለማየት ነው። ጉድለታችንን ካየን በኋላ ማስተካከሉ እዚያው ነው። ጉድለታችንን ካየን በኋላ መታጠቡ፣ መጽዳቱ እዚያው ነው ያለው። አጋር
ውሃታ አለቀሰች። ስለ ራሷም ስለ ልጇም አምርራ ወደ እግዚአብሔር ጮኸች። እግዚአብሔር የዱዳውን የሕፃኑንም ለቅሶ ሰማ፣ ጸሎት አድርጎ ሰማው። እግዚአብሔር አጋርን የረዳት ውሃ በማፍለቅ አይደለም፣ የውሃውን ጉድጓድ እንድታይ በማድረግ ነው። አጋር ታለቅስ የነበረው የውሃ ጉድጓድ አጠገብ ቁማ ስለ ውሃ ነው። መፍትሄዎቻችን ሩቅ አይደሉም። ይልቁንም በዓመተ ምሕረት ውስጥ ያለን፣ በድህነት ዘመን ውስጥ ያለን ሕዝቦች፣ የዘላለም ጥያቄ የተመለሰልን ሕዝቦች መፍትሄያችን ሩቅ አይደለም። እግዚአብሔር ዛሬም ውሃ በማፍለቅ ሳይሆን የውሃውን ጉድጓድ የምናይበትን ውሳጣዊ ዓይኖቻችንን በመግለጥ ጸሎታችንን ይመልሳል። በእውነት ዓይኖቻችን ቢበሩ የጎደለን ምንም ነገር የለም። በእውነት ዓይኖቻችን ቢበሩ የምናለቅስበት የምናማርርበት ነገር ሁሉ የእግዚአብሔር ሳይሆን የእኛ ያለማየት ችግር ነው የዘመናችን ፈተና። እግዚአብሔር ችግሩን እያሳየን ያለው ችግሩን በትክክል ካወቅነው መፍትሄው ቀላል ነው። እግዚአብሔር ለምኑኝ ያለው በልመና ጉሮሯችን እንዲሰልል ለማድረግ አይደለም። አንኳኩ ያለው በማንኳኳት እጆቻችን እንዲቆስሉ አይደለም። እግዚአብሔር የለመነውን ዛሬ መስጠት ይችላል፣ ግን የለመነውን ለመቀበል አቅም ላይኖረን ይችላል። ለብዙ ሰው ከእግዚአብሔር መለየት ምክንያት የሆነው ማጣቱ ሳይሆን ማግኘቱ ነው። በሽታው ሳይሆን ጤንነቱ ነው። ውድቀቱ ሳይሆን ስልጣኑ ነው። በረከትንም ለመቀበል አቅም ያስፈልጋል። እምነግራችሁ ብዙ ነገር ነበረኝ፣ አሁን ልትሸከሙት ግን አትችሉም አለ። እውነትን ለመሸከምም የመንፈስ ቅዱስ ትከሻ ያስፈልጋል። አዎ እግዚአብሔር ችግሩን ሲነግረን መፍትሄው ቀርቧል ማለት ነው። እግዚአብሔር ችግሩን ሲነግረን መፍትሄው ደርሷል ማለት ነው። የዘመናችን ፈተና ሰባተኛውን ነው ዛሬ የምናየው፣ ግለኝነት። ግለኝነት ምንድን ነው ካልን ማህበራዊ ህይወትን መክሰር ነው። አንዳንድ ችግሮች በችግር ስማቸው ስላሉ መፍትሄው ቀላል ነው። አንዳንድ ችግሮች ግን በስልጣኔ ስም ነው ያሉት። ስለዚህም መፍትሄው ሩቅ ነው። ግለኝነት ዘመናዊነት እየሆነ ነው። ግለኝነት የአዲሱ ዓለም ስርዓት እየሆነ ነው። የሰው ልጆች ላለመነካካት፣ ላለመቀራረብ የሚቻላቸውን ሁሉ እያደረጉ ነው። ስልጣኔ ሁሉ ግለኝነትን ለማገዝ የተቋቋመ ነው። ሰይጣን የሰው ልጆችን በታላቅ ውድቀት የሚመታው በግለኝነት ሲያገኛቸው ነው። እግዚአብሔር አምላክ ሲፈጥረን ማህበራዊ አድርጎን የፈጠረን፣ ግለኞች ስንሆን እንጎዳለን። እኛን በማጣታቸው ሌሎች ይጎዳሉ። እናንተ ታስፈልጋላችሁ፣ ሌሎችም ያስፈልጓችኋል። ለዚህ ነው አረም ምንነቷን የማናውቃት ተክል ናት ያለው ሰውየው። እኛ አረም ያልነው ስላላወቅነው ነው። እግዚአብሔር ያለ ጥቅም የፈጠረው ሰው አይደለም። አረም ብለን የምንጠራውም የለም። ሁሉም ጠቃሚ ነው። ይህ አለም በሰውም በእንስሳም በእጽዋትም በተፈጥሮም መያያዝ የሚቆም ዓለም ነው።
ፀሐይዋ በትክክል መኖር አለባት። ንፋሱ በትክክል መኖር አለበት። እያንዳንዱ ተክል መኖር አለበት። ቆሻሻ ብለን የምንጠራቸው ዝንቦቹ ሳይቀርም መኖር ያስፈልጋቸዋል። እግዚአብሔር የባከነ ፍጥረት አልፈጠረም። እግዚአብሔር የማያስፈልግ ፍጥረት አልፈጠረም። ግለኝነት፣ የሰው ልጆች በማህበራዊነት ጀምረው በግለኝነት የሚጨርሱበት ዘመን ላይ ነው ያለ ነው። ሲወለዱ ግለኛ አልነበሩም። እናት ነበረች፣ አባት ነበረ፣ ቤተዘመድ ነበረ፣ አዋላጆች ነበሩ። በብዙ እንክብካቤ ነው ወደዚህ ዓለም የመጣው። በብዙ ተቀባይ ነው ወደዚህ ዓለም የመጣው። ዛሬ በሰለጠነው ምድር ላይ ሰውየው ሲታመም አልታወቀለትም፣ ሲሞት አልታወቀለትም። ከብዙ ቀናት በኋላ ሬሳው ይወጣል። የግለኝነት አስከፊነቱ ሞትንም ያበላሻል። የግለኝነት አስከፊነቱ ኑሮን ብቻ አይደለም ሞትንም ያበላሻል። የሰው ልጆች ግለኝነትን ለምንድን ነው የሚመርጡት ስንል ከሰው ጋር በመኖር የሚከፈለውን ዋጋ ስለሚሸሹ ነው። አዎ ሰዎች ያሳዝናሉ። አዎ ሰዎች ያስቀይማሉ። አዎ ሰዎች ድንበራቸውን አያውቁም። አዎ ሰዎች አበባ ስንሰጣቸው አፈር ይበትናሉ። አዎ ሰዎች ስናከብራቸው ያዋርዳሉ። ግን ከሰው ጋር መኖር የእግዚአብሔር ፈቃድ ነው። ሰው ከነ ክፋቱ አስፈላጊ ነው። ሰው ከነ ክፋቱ ጠቃሚ ነው። ሰይጣን ግለኝነትን ያበረታታል። ምክንያቱም በግሉ ያለ ሰው ሲደክም ይደክመዋል። በህብረት ያለ ግን ዛሬ ቢደክም በሌላው ንቃት ይበረታታል። ዛሬ መጸለይ ቢያቅተው በሌላው ጸሎት ይደገፋል። ብቻውን የሚሮጥ በጠላት ኢላማ ውስጥ በቀላሉ ይገባል። ፖሊስ የሚያሳድደው አንድ ሰው አስቡ። ብቻውን የሚሮጥ ከሆነ መጥቶ ይጥለዋል። ሰው መሃል ከገባበት ግን ሊመታው ይቸገራል። ሰው ብቻውን የሚሮጥ ከሆነ ለጠላት ኢላማ የተመቻቸ ይሆናል። ከሰው መካከል ካለ፣ ከህብረት መካከል ካለ ግን ጠላትን ማሸነፍ ይችላል። አዎ ግለኝነት ማህበራዊ ህይወትን መክሰር ነው። ግለኝነት ከተፈጥሮ ጋር መጋጨት ነው። እግዚአብሔር ማህበራዊ ፍጡር አድርጎ ፈጥሮናል። እኛ ለሰዎች፣ ሰዎች ለእኛ ያስፈልጋሉ። ግለኝነትን ስንመርጥ የእግዚአብሔርን አጀንዳ መቃወም እንጀምራለን። እግዚአብሔር በዓላማ ወደዚህ ዓለም አምጥቶናል። ከዓላማው አንዱ እኛ በህብረት መኖራችን ነው። ግለኝነት ከአምላክ ሕግ ጋር መጋጨት ነው። ባልንጀራህን እንደ ራስህ ውደድ ይላል። የብሉይ ኪዳኑም የሐዲስ ኪዳኑም የሕግ አውራ ፍቅር ነው። በብሉይ ኪዳን ባልንጀራህን እንደ ራስህ ውደድ ነው። በሐዲስ ኪዳን ደግሞ ነፍስህን ስለ ወዳጅህ አሳልፈህ ስጥ ነው። ስለዚህ የብሉዩም የሐዲሱም መመሪያ ፍቅር ነው። ግለኝነትን ስንመርጥ ከእግዚአብሔር ሕግ ጋር እንጋጫለን። ይሄ ብቻ አይደለም፣ ግለኝነት ስንመርጥ ተፈጥሮ ይባክናል። እኛ የተሸከምነው ብዙ በረከት አለ። ለዓለም ልናደርስ ይዘነው የመጣነው ብዙ ጥብቅና ጠቃሚ መልእክት አለ። ግለኝነትን ከመረጥን አምባሳደርነታችንን እንሰርዛለን።
ተልከን የመጣንበት ጉዳይ ይደናቀፋል። እንዲሁ በዚህ ዓለም አልተገኛችሁም፣ እንዲሁ በዚህ ዘመን አልተገኛችሁም። እናንተ ከሞት የምትቀሰቅሱት አለ፣ እናንተ ጨለማውን የምታበሩለት አለ፣ የእናንተ መኖር የሚያስፈልገው ነዋሪ አለ። እግዚአብሔር የብዙዎች በረከት አድርጎ ፈጥሯችኋል። እጆቻችሁ ተቀባይ ብቻ አይደሉም፣ ሰጪም ናቸው። እጆቻችሁ ለራሳቸው ጠቅልለው የሚጎርሱ ብቻ አይደለም፣ ለሌላው ጠቅልለውም የሚያጎርሱ ናቸው። አይኖቻችሁ አበቦችን ከማየት ይልቅ ወንድምና እህታችሁን እንድታዩበት ተፈጥረዋል። ጉዳተኞችን፣ ሐዘነተኞችን፣ ውዳቂዎችን እንድታዩበት ተፈጥረዋል። ግለኛ ስንሆን ተፈጥሮ ይባክናል። ይሄ ብቻ አይደለም፣ ግለኝነት ራስን መጉዳት ነው። ግለኝነት ራስን መጉዳት ነው። የሰው ልጆች ልበ ልቡናቸው ግለኝነት፣ ብቻነት ጎጂ መሆኑን ተገንዝቦታል። ስለዚህም ከሰው ጋር አንኖርም ቢሉ ከእንስሳ ጋር መኖር ይፈልጋሉ። የእንስሳ ድምፅ መስማት ይፈልጋሉ። ከሰው ጋር አንኖርም ቢሉ ብቻቸውን ቤት መቀመጥ አይችሉም። ቴሌቪዥን ከፍተው የሰው ድምፅ በዘመናዊ መሳሪያ ይሰማሉ። የሰው ድምፅ በቤቴ ለመቀመጥም ድፍረት የሚሰጠኝ ነው። የሰው ድምፅ እንኳን በአካል አይደለም፣ በዘመናዊ መሳሪያ በቤቴ ሲሰማ ለእኔ እረፍት የሚሰጠኝ ነው። ግለኝነት ራስን መጉዳት ነው። አንድ ሰው ራሱን ዕለት ዕለት እየገደለ ነው የምንለው ግለኛ ሲሆን ነው። ይህ ብቻ አይደለም፣ ግለኝነት በሌሎች ሞት መሳለቅ ነው። ብዙ ጊዜ ግለኛ ብለን ስናስብ ብቻውን የሚኖር ሰው እሱም ብቻ ነው የምናስበው፣ አይደለም። በሩን ከፍቶ የሚገባ ብቻውን ያለ ሰው ወይም ደግሞ ያላገባ ሰው አድርገን እናስብ ይሆናል። ግለኝነት ግን ስለሌላው አይመለከተኝም የሚል የራስ ወዳድነት ስሜት ነው። አይመለከተኝም፣ እነ ገሌ ሞቱ ምን አገባኝ፣ እነ ገሌ ተራቡ እኔ ጋር ይምጣ። ግለኝነት በሌሎች ሞት መሳለቅ ነው። መነሻው ምንድን ነው? የግለኝነት መነሻው እኔነት ነው። እኔ እኔ ማለት የኔ የኔ ማለት እኔን በጣም ስለማመልከው ሰዎች እኔን እንዳይጎዱኝ እፈልጋለሁ። የኔ የሆነውን በጣም ስለማመልከው ሰዎች የኔ የሆነውን እንዳይገለገሉ እፈልጋለሁ። የግለኝነት መነሻው እኔነት ነው። ከመጠን በላይ ራሳችንን የምንወደው ከሆነ ራሴ ሆይ ከክርስቶስ በላይ አልወድህም ተወኝ በሉት። ራሳችንን በጣም እየወደድን ስንመጣ እያንዳንዱ ለውጥ የሞት ያህል እያስደነገጠን ይመጣል። ኪሎአችን ሲጨምር ሲቀንስ መደንገጥ እንጀምራለን። መልካችን ሲቀላ ሲጠቁር መደንገጥ እንጀምራለን። ራሳችሁንም በጣም አጥብቃችሁ አትዩት፣ ለሚያየው ጌታ አሳልፋችሁ ስጡት። እንደዚህ ብሆንስ፣ እንደዚህ ቢደርስብኝስ፣ ይሄ ምልክት የእንትን ቢሆንስ የሚሉ ሰዎች እዛው ችግር ውስጥ ይጠመቃሉ። ይችን ዓለም በሰላም የሚኖሩባት ተወት ተወት አድርገው ገብስ ገብሱን እያዩ የሚኖሩ ናቸው። እኔነት ልጆቻችን የእኛ የሆኑት እንኳ እንዳይነኩ የምንፈልጋቸው ንብረቶቻችን አሉ። እነሱም ሲነኩ ይደነግጣሉ፣ እኛም እናስደነግጣቸዋለን። ተዉት፣ አንድ ቀን ጥለነው እንሄዳለን። እኛ በምድር ላይ የምንኖረው የእግዚአብሔርን መልክ ለማንጸባረቅ እንጂ ንብረት ለመጠበቅም አይደለም።
የፍቅር እንጂ የነዋይ እስረኞች መሆን የለብንም። እኔነት የኔ የሆነውን ሰዎች እንዳይነኩ የራሴን ክልል መመስረት፣ እኔን እንዳይነኩ የራሴን አጥር በዙሪያ ማጠር የግለኝነት መነሻው ነው። ሌላው ምቾት ፈላጊነት ነው። ከጣዖት አምልኮ አንዱ እጅግ ምቾት ፈላጊነት ነው። ምቾት ፈላጊነት እድሜ እንደሚያሳጥር እያየን ያለ ነው። ፀሐይ እንዳይነካ እንጠነቀቃለን። ጭቃ እንዳይነካ እንጠነቀቃለን። ስራ እንዳይነካ እንጠነቀቃለን። ሸክም እንዳይነካ እንጠነቀቃለን። እነኚህ ሁሉ ነገሮች እድሜያችንን እያሳጠሩት ነው ያሉት። ዘመናዊነቱ፣ የሸቀጥ ኢንዱስትሪው ከተፈጥሮ ጋር እኛን እየለያየን ያለው። ምንም ነገር እንዳትነኩ ለእጃችሁ ማጥለቂያ የሚሆን ነገር ከኛ ግዙ ይላሉ። አየሩን እንዳትስቡት ለአፍንጫችሁ ደግሞ ከኛ ሸምጡ ይላሉ። መሬቱን እንዳትነኩት በካልሲም በጫማም ሆናችሁ ከኛ ሸምጡ ይላሉ። ከተፈጥሮ ጋር እጅግ ስንለያይ ተፈጥሯችን እድሜው እያጠረ ይመጣል። ለተፈጥሮ ዘመድ እንጂ እንግዳ መሆን የለብንም። አፈሩንም በእጃችን መንካት አለብን። በእግራችንም መሬቱን መርገጥ አለብን። እግዚአብሔር የፈጠረውን መዳሰስ አለብን። እድሜያቸው እያጠረ ያለው ለአስከፊ ሕመም እየተጋለጡ ያሉት ከተፈጥሮ ጋር የተጣሉ ሰዎች ናቸው። ዘመናዊነት በተፈጥሮ እግዚአብሔር የሰጠንን ጸጋ ሊሰጠን አይችልም። በሕይወቱ ውስጥ ውድ የሆኑ ነገሮች ከሸቀጥ ውጭ ናቸው። እግዚአብሔር በጸጋ የሰጠን ነገሮች ናቸው። ምቾት ፈላጊነት፣ ሁሉ ነገር እንዲመቸን ነው የምንፈልገው። በምቾት ዞን ውስጥ መኖር ነው የምንፈልገው። ለማስቀደስ ለመቁረብ እንኳን ምቾት ያለው ቤተ ክርስቲያን ነው የምንፈልገው። ምቾት ፈላጊነት። ክርስትና ግን የመስቀል ጉዞ ነው። ይህ ብቻ አይደለም፣ ግለኝነት መነሻው ደግነትን መጠየፍ ነው። አንዳንድ ሰዎች ደግነትን በጣም ይጸየፋሉ። እነሱ ስለማድረግና ስላለማድረጋቸው ሌሎች በማድረጋቸው ይናደዳሉ። ከአንድ ሰው ጋር እንከራከር ነበረ። በጣም ባለጠጋ ሰው ነው። ለምንድን ነው ለድሃ ሳንቲም የምትወረውሩት? ለድሃ ስጡ እያላችሁ ለምንድን ነው እናንተስ ብትሆኑ ስራ ፈት የምታበረታቱት? ልንግባባ አልቻልንም። የዛሬ ስንት ዓመት መሰላችሁ ከአዲስ አበባ ዩኒቨርሲቲ አጥኚዎችን አዘጋጅቶ የአዲስ አበባ ለማኞች በአማካኝ የቀን ገቢያቸው ስንት እንደሆነ አስጠና። 27 ብር ከ50 ሳንቲም። በዚያ ጊዜ የቀን ሰራተኛ ደሞዝ 7 ብር። እነኝህን ነው የምትረዱት አለ። ይሄ ሰው ለመስጠት ሰሰተ፣ ለማስጠናት ግን ተዘረጋ። ደግነትን መጠየፍ ግለኛ ስንሆን ለምን የምንለው ክፋትን አይደለም፣ ለምን የምንለው መጨከን፣ ደግነትን ለምን እንላለን? ለምን ይባክናል? ይሁዳ ያለው ይሄን አይደለም? ሽቶ ለምን ይባክናል? ለጌታ በሚሰጠው ነገር እንደ ማባከን ይሆናል። ለድሃ በሚሰጠው ነገር እንደ ማባከን ይቆጠራል። ደግነትን መጠየፍ የግለኝነት መነሻው ነው። አሁንም የጌታን ፍቅር አለማወቅ። ወገኖቼ አንድ ሰው ሲማርከን እንደሱ እንናገራለን፣ እንደሱ እንራመዳለን፣ እንደ እርሱ እንቅስቃሴ እናደርጋለን። ክርስቶስ ማርኮናል። በምኑ ስንል በፍቅሩ ራሱን በመስጠቱ። የጌታ ፍቅር ሲገባን ራሳችንን እንሰጣለን። እንኳን የእኛ የሆነውን አይደለም ራሳችንን እንሰጣለን። የክርስቶስን ፍቅር አለማወቅ የግለኝነት ማጠንጠኛው ነው። ይሄ ብቻ አይደለም፣ ዘመናዊነት
ዘመናዊነት እጅግ ጥሩ ነው። ዘመናዊነት አስፈላጊ ነው። ዘመናዊነት ግን የህይወት ጥያቄን መመለስ አይችልም። የስጋ ጫናን፣ የስራ ጫናን ሊመልስ ይችላል። ውበትን ሊያደምቅ ይችላል። የህይወት ጥያቄን ከየት መጣው፣ ለምን እኖራለሁ፣ ወዴት እሄዳለሁ የሚለውን መመለስ አይችልም። ዘመናዊነት ግለኝነትን እያጠነ ነው ያለው። ይሄ ብቻ አይደለም፣ መጎዳት በሰዎች የተጎዱ ሰዎች ግለኝነት ውስጥ ይገባሉ። የተጎዳሁት በሬን በመክፈቴ ነው፣ የተጎዳሁት ድንበሬን ባለመጠበቄ ነው በሚል በመጎዳት ሰዎች ግለኝነቱ ውስጥ ይገባሉ። ዛሬ በጣም ክፉ የምንላቸው ሰዎች ምናልባት ትላንት በጣም ደግ የነበሩ ሰዎች ናቸው። ለደግነታቸው ያገኙት ምላሽ ክፉ ሲሆን ከከፉት በላይ መክፋት ይጀምራሉ። ለካ ለዓለም የሚገባው ይሄ መልክ ነው ይላሉ። ክፎች ሁሉ ክፎች የነበሩ አይደሉም። ምናልባት እኛ ያከፋናቸው ሊሆኑ ይችላሉ። ምክንያቱም በዓለም ላይ የሰው ልጆች ትልቁ ችግር ደግነትን አለማድረግ ብቻ አይደለም፣ ደግነትን መቀበል አለመቻልም ነው። ደግነትን መቀበል የማይችሉ ብዙ ሰዎች አሉ። ለብዙ ሰው መክፋት ምክንያት ይሆናሉ። ክፎችን የምናመርተው እኛው ነን። የግለኝነት ጉዳቱ ምንድን ነው? የመጀመሪያው አለመርካት ነው። አለመርካት ነው። ሰው ከሰው ጋር፣ ሰው ከእግዚአብሔር ጋር እንዲኖር ሆኖ የተበጀ ፍጡር ነው። ሰው ከሰው ጋር፣ ሰው ከእግዚአብሔር ጋር ካልኖረ ትልቅ የህይወት ክፍተት ይገጥመዋል። አለ እግዚአብሔር እሺ፣ አለ ሰው ለምንድን ነው ትሉኝ ይሆናል። አስርቱ ትእዛዛትን ብትመለከቱ ሁለት ክፍል ነው ያለው፣ ፍቅረ እግዚአብሔርና ፍቅረ ቢጽ ነው የሚለው። እግዚአብሔርን መውደድና ባልንጀራን መውደድ ነው፣ ወንድምን መውደድ ነው። ከሰዎች ጋር የማንኖር ከሆነ የእግዚአብሔር ትእዛዝ ጭምር ይባክናል። የመጨረሻው ቀን ጥያቄዎቻችን ሰዎች ናቸው። ብር አባብልታችሁኛል? የት ሀገር መጥቶ ይርበዋል እሱ? ብጠማ ጠጥታችሁኛል? ራሱን በሰው ቦታ ላይ በጉዳተኞች ቦታ ላይ አስቀምጦ እየተናገረ ነው። ስለዚህ የተራበን ስታበሉ የተራበ እናንተነታችሁን አብሉ ማለቱ ነው። ብራብ አብልታችሁኛል ማለት የእነሱን ህመማቸውንም መውሰድ ነው። ህመማቸውን ሳይወስዱ መስጠት ይቻላል። በእነሱ ጫማ ውስጥ እግርን አስገብቶ መርዳት ግን በመንፈስም በስጋም መደገፍ ነው። አዎ አለመርካት ያመጣል ግለኝነት። ድሆችን የሚረዱ እስረኞችን የሚጎበኙ ሰዎችን ብትጠይቁ በህይወታቸው የረኩ ናቸው። ዝም ብላችሁ ተመልከቱ። አንድ ህመምተኛ ጋር ለመሄድ ፈተና አለው። ትሳቀቃላችሁ፣ እንደው አይቼ እንዳልረበሽ ትላላችሁ። ደርሳችሁ ስትመጡ ውስጣችሁ ርክት ይላል። ዳብሳችሁ ስትመጡ ርክት ትላላችሁ። እርካታ ያለው የእግዚአብሔርን ቃል በመኖር ነው። እስር ቤት ለመሄድ ብዙ ነገር ነው ያለው። መንገዱ ርቀቱን እናስባለን፣ ፍተሻውን እናስባለን፣ ፀሐዩን እናስባለን፣ ሰልፉን እናስባለን። ደርሰን ስንመለስ ውስጣችን ሙሉ ነው የሚሆን። የህይወት ጥያቄ ተመልሷል። መርካት ያለው የእኛ እርካታ ያለው የሌሎች ጉድለት ውስጥ ነው። የእነሱን ጉድለት እኛ እንሞላላቸዋለን፣ የእኛን ጉድለት እነሱ ይሞሉልናል። የህይወት ምስጢር ይኸው ነው ያለው ወገኖች። ጉዳቱ አሁንም የግለኝነት ብቸኝነት ያመጣል። ብቸኝነት መነጠልን ያመጣል።
ወድቀተ ነሳ የማይባል ሰውነትን ይወልዳል። አዎ ህይወት መዝራትና ማጨድ ናት። ለማንም ማንደነግጥ ከሆነ ማንም አይደነግጥልንም። ለማንም ማናዝን ከሆነ ሁሉም እየጨከነብን ይመጣል። ብቸኝነትን ያስከትላል። ጓደኛ የማግኘት ምስጢሩ አንድ ብቻ ነው፣ ጓደኛ መሆን ነው። ጥሩ ጓደኛ በህይወት ዘመናችሁ ብትፈልጉ በሰማንያ ዓመት አንድ ጓደኛ አይገኝም። ጓደኛ በመሆን ግን ጓደኛ ይገኛል። ሰዎች ለአንበሳ ወዳጅ የሆኑና መጨረሻው አንበሳው ለነሱ ወዳጅ ይሆናል። የሰው ልጅ አቅሙ አንበሳን ማልመድ ይችላል። ይህ ብቻ አይደለም፣ አሁንም ጉዳቱ የግለኝነት ኑሮንና ሞትን ማበላሸት ነው። የብዙዎች ኑሯቸው የተበላሸ ነው። አቅርቦት አለ። አቅርቦት ህይወትን ሙሉ አያደርግም፣ ቤትን ሙሉ ያደርግ ይሆናል። የሚበላ አለ፣ የሚጠጣ አለ፣ የሚለበስ አለ፣ ግን ውስጣቸው ባዶ ነው። ዛሬ የሰለጠነው ዓለም ሊመልስ ያልቻለው ጥያቄ ቢኖር መርካት የሚለውን ነው። ሞትም እየተበላሸ ነው ያለው። የሰው ልጆችን ማህበራዊ ኑሮ መመለስ አለብን። ሰንበቴው የምትሉት ነገር፣ ጸሪቀ መበለት የሚባለው ነገር፣ ዝክር የሚባለው ነገር፣ ማህበር የሚባለው ነገር እንደ ቀላል እንዳትቆጥሩት። ህይወታችሁ ሙሉ የሚሆንበት የተፈጠራችሁበትን ማህበራዊነት የምታገኙበትም ነው። ዋጋ ካልከፈልን ማህበራዊነትን መመስረት አንችልም። ሰይጣን እየሰራ ያለው ምንድን ነው? ማለያየትን ነው። የእግዚአብሔር ቀጥተኛ ስራው አንድ ማድረግ ነው። ስለዚህ የሰዎች ኑሯቸውም ሞታቸውም የተበላሸ እንዳይሆን ማህበራዊነት ያስፈልጋል። በሀገራችን እድሩ ቀላል እንዳይመስላችሁ፣ አብሮ ቡና መጠጣቱ ቀላል እንዳይመስላችሁ። ብዙ ማህበራዊ ቀውስን ተንትነን የማናበቃውን ብዙ ሰንኮፍን የሚነቅል ነው። ቡና ሲጠጡ የተጣሉት እዛው ይታረቃሉ። በሉ ታረቁ፣ ታረቁ ይባላል። እቤቷ ምንም የሌላት ያቺ ድሃ ያንን አሹቅ ቀምሳ ትውላለች። እዛ ውስጥ የእርዳታ ድርጅት አለ። እዛ ውስጥ ዛሬ ተቋቁሞ ገና ስራ ለመጀመር የፈራው የእርቅ ኮሚሽን ሁሉ አለ። ስንት ዓመቱ ከተቋ ፈርቷል። እዛ የለም። በማህበራዊ በይ እንደ ይቅር ለእግዚአብሔር በሞቴ ብዬሻለሁ፣ ይታረቃሉ። እርቅን ቢሮ ስትከቱት እየተቆለፈ እየተሳሰረ እየተሳሰረ ይመጣል። ህይወትን በቀላሉ ያገኙታል። ህይወትን በመስታወት ሳይሆን ፊት ለፊት ይጎበኙታል። ወላጆቻችን ጉዳቱ አሁንም የግለኝነት ትዳርን መክሰር። ወገኖቼ የወላጆቻችሁ ፍቅር ሁልጊዜ ከላይ ወደ ታች ወደ እናንተ የሚፈስ ነው። ምላሻችሁ ባይኖርም ሊቀጥል ይችላል። የትዳር ፍቅር ግን የጋራ ፍቅር ነው። ሁለቱም ወገኖች መዋደድ ካልቻሉ በአንድ ወገን ፍቅር ቤት አይቀጥልም። የአንድ አሳቢ የአንድ በሬ ሳቢ ይባላል፣ አይሆንም። ግለኝነት ትዳርን እስከ መክሰር ያደርሳል፣ ቤትን ያፈርሳል። ይሄ ብቻ አይደለም፣ ልጆችን ይጎዳል። ልጆች እስከ ተወሰነ ዘመን ድረስ ከእኛ ጋር መጣበቅ ይፈልጋሉ። ያን ጊዜ ነው ማንነታቸው የሚሰራው። ከተወሰነ ዘመን በኋላ ደግሞ ከእኛ መነጠል ይፈልጋሉ። አብረውን የሚቀመጡ መሸሽ ይጀምራሉ። ከእኛ ጋር ረጅም ሰዓት የሚያሳልፉ ልጆች መታጠቢያ ቤት ገብተው ቆልፈው ብቻቸውን ይቀመጣሉ። እዚህ ዓለም ላይ ተፈጥሯቸው ላይ
ምን እየተከናወነ እንዳለ ማዳመጥ ይፈልጋሉ። ስለዚህ ልጆች የኮንትራት ፍቅረኞቻችን ናቸው። ብንፈልጋቸው እንኳን አናገኛቸው እንችላለን ከተወሰነ ዘመን በኋላ። ስለዚህ ግለኝነትን አሸንፈ ልጆችን በጊዜው ማግኘት ያስፈልጋል። በጊዜው ሰውነትን በውስጣቸው ማሳደር ያስፈልገናል። ዋጋ መክፈል ይገባናል። ዛሬ ልጆች ወላጆቻቸውን እያጡ ስለመጡ ነው ማህበረሰቡ እንዲህ የወደቀው፣ ትውልድ እንደዚህ የወደቀው። ሴቶች ከማጀት ወደ አደባባይ ተብሎ ከተፎከረ ጊዜ ጀምሮ ልጆቹ የሚይዛቸው ጠፋ። ሴቶቹ አደባባይ ያሉ የፖለቲከኞች ጉናፊ፣ የፖለቲከኞች አድማቂ ሆኑ፣ ልጆቹ ግን ዘላን ሆኑ። ዛሬ እናቶቻቸው በቅርበት ያልያዟቸው ልጆች ውጤት ነው እያየን ያለ ነው። እነዚያ እናቶች ዋጋ ከፍለው ልጆቻቸውን ማሳደጋቸው ጥሩ ትውልድ እንድናይን ያደረገን፣ ፈሪሃ እግዚአብሔር ያለው ትውልድ እንድናይን ያደረገን። ልጅ በበጀት ብቻ አይደለም በመስዋዕትነት ነው የሚያድገው። ለልጆቻችሁ የከፈላችሁት ዋጋ ለሀገር የከፈላችሁት ዋጋ ነው። ለዘመን የከፈላችሁት ዋጋ ነው። ለእግዚአብሔር ቤት የከፈላችሁት ዋጋ ነው። ሊቆጫችሁ አይገባም። አዎ አንዳንድ ሰው ከወለደ ጀምሮ ቤት ቀርቷል። እቤት ግን አልቀረም። አደባባይ የሚቆሙ የነገ ጳጳሳትን የነገ ነገሥታትን ነው እያሳደገ ያለው። ግለኝነት ጉዳቱ ልጆችን መጉዳት ያመጣል። ልጆቻችን በጣም የሚፈልጉን ጊዜ አለ። አብረናቸው እንድንሆን የሚፈልጉበት ጊዜ አለ። የሰው አባት የሰው እናት እያዩ የሚናፍቁበት ጊዜ አለ። ያንን ሲያጡ እያቄሙ ያድጋሉ። ያንን ሲያጡ በውስጣቸው ጠባሳ እየተው ይሄዳሉ። ይሄንን ጠባሳ በክርስቶስ ካልሆነ በምንም ሊሽሩት አይችሉም። ለሱ ይዳረጋሉ። እነርሱም ለግለኝነት እየተዳረጉ ይመጣሉ። መፍትሄው ምንድን ነው? የግለኝነት መፍትሄው ራሳችንን ወደን ሰዎችን መውደድ ነው። መጽሐፉ የሚለው ምንድን ነው? ባልንጀራህን እንደ ራስህ ውደድ ነው የሚለው። አንዳንድ ሰው ራሱን ይወድና ሌላውን ሰው ይጠላል። አንዳንድ ሰው ደግሞ ሰውን በጣም ይወዳል ለራሱ አይሆንም። የመጽሐፉን ቃል አስተውሉ። ባልንጀራህን እንደ ራስህ ውደድ። መጀመሪያ ራስህን ውደድ፣ ራስህን ተቀበል፣ ራስህን ተንከባከብ፣ ከዚያ ደግሞ ባልንጀራህን። ብዙ ወላጆች ራሳቸውን በመክሰር ልጆቻቸውን ለማኖር ይፈልጋሉ። መጀመሪያ እናንተ መኖር አለባችሁ። ለልጁ በትልቁ የሚያስፈልገው በሩ ክፍት መሆኑ ነው። ምግብማ ከቀይ መስቀል የሚገኛል እኮ ቁርስና ምሳ፣ እንደውም የተሻለ ከእርዳታ ድርጅት ሊገኝ ይችላል። ልጁ የሚያስፈልገው እናት ነው። ልጁ የሚያስፈልገው አባት ነው። ስለዚህም ራሳችሁን ጠብቁ፣ ራሳችሁን ተንከባከቡ፣ ራሳችሁን በጭንቀት አትጉዱ። ልጆቻችሁን የምትወዱ ከሆነ ራሳችሁን ውደዱ። ያ ጥሩ ራስ መውደድ፣ ግልጽ ነው የምናገረው። ጥሩ ራስ መውደድ፣ ጤንነታችሁን ጠብቁ። ለልጆቻችሁ ስትሉ ከጭንቀት ራሳችሁን ነፃ አድርጉ። በሰዓቱ ተመገቡ፣ በሰዓቱ ጤናችሁን ተከታተሉ። ልጆቻችሁን የምትወዱ ከሆነ ፍቅር ማለት ራስን መሰዋት ነው። ልክ ነው፣ ራስን መጣል ግን አይደለም። ራስን መሰዋትና ራስን መጣል ልዩነት አለው። ራሳችንን ወደን ሌሎችን መውደድ እርሱ ግለኝነት የሚሸነፍበት ነው። አሁንም መፍትሄው ምንድን ነው? የምንኖርበት ዓላማ መሆኑን መቀበል። እኔ የምኖረው ሌሎችን ለመውደድ በሌሎች ለመወደድ ነው። ልብ አድርጎ እኔ የምኖረው ሌሎችን ለመውደድ በሌሎች ለመወደድ ነው።
ከፍቅር ውጭ የምኖርበት ሌላ ዓላማ የለኝም ብላችሁ ለራሳችሁ ንገሩት። አዎ እኔ የምሞላው የሌሎች ክፍተት አለ። እኔ የምጠግነው የሌሎች ስብራት አለ። እኔ የማፈካው የሌሎች ጽልመት አለ። እምኖረው ለዛ ነው። አስፈላጊ ሰዎች ናቸው። ይህን መቀበል አለባችሁ። እምታስፈልጉት ለሚያውቋችሁ ለምታውቁት ሰው ብቻ አይደለም፣ ለማያውቃችሁ ለማታውቁት። እግዚአብሔር ግን በእናንተ ውስጥ ላየው ሕዝብ ላየው ወገን ታስፈልጋላችሁ። እናንተ ሰላም ስትሉ ተስፋ የሚያገኝ ሰው አለ። ይህን ግን አታውቁም። እናንተ አንድ ነገር ጣል አድርጓችሁለት ስትሄዱ የዛሬው እድሜ የቀጠለ ሰው አለ። እናንተ በፍቅር አይን ስላያችሁት ዛሬ ሊሞት ቀጠሮ የያዘው ሰውዬ ቀጠሮን ሰርዟል። ታስፈልጋላችሁ። እግዚአብሔር በምድር ላይ ያስቀመጣችሁ የሞት መድኃኒት አድርጎ ነው። ለልጆቻችሁ ለቤተሰባችሁ ብቻ አይደለም፣ ለማያውቋችሁ ለማታውቋቸው ሰዎች ታስፈልጋላችሁ። አህያና ውርንጫ እንኳን ለጌታ ያስፈልጉታል ተብለዋል። ወገኖች እንኳን እናንተ ክርስቶስ በአምሳሉ የፈጠራችሁ በመስቀል ላይ የሞተላችሁ ዋጋ የከፈለላችሁ ነቢያት ሐዋርያት የጮሁላችሁ ይቅርና አህያና ውርንጫይቱ እንኳን ለጌታ ያስፈልጉታል። ባለቤቱማ ተጠቀመባቸውን። አሁን ስለማያስፈልጉት አሰራቸው። ሲያስፈልጉት ይፈታቸዋል፣ ሳያስፈልጉት ያስራቸዋል። የታሰሩትም ለጌታ ያስፈልጉታል። እነኚህ በሱስ የታሰሩትም እነሱም ለጌታ ያስፈልጉታል። በኃጢአት የታሰሩት በጭካኔ የታሰሩት እነሱም ለጌታ ያስፈልጉታል። ስጋቸውን በመጉዳት የታሰሩ እነሱም ለጌታ ያስፈልጉታል። በጣዖት አምልኮ በአጋንንት የታሰሩ እነሱም ለጌታ ያስፈልጉታል። እሱ ነፃነታቸውን አውጆ የራሱ ያደርጋቸዋል። የነፃነት ጌታ ነው። ሰው ራሱንም ከኃጢአት ነፃ ማውጣት አይችልም። ነፃነት ሰጥቶ በፍቅር የሚነግስብን ኢየሱስ ክርስቶስ ጌታችን ብቻ ነው መፍትሄው። አሁንም መለማመድ፣ ግለኝነት በአንድ ጊዜ የወጣንበት ዱር አይደለም። ስለዚህ በአንድ ጊዜ የምንመለስበት ከተማም አይደለም። መለማመድ ይፈልጋል። ረጅም ጊዜ ከሰው ተገልለው የተቀመጡ ሰዎች ትልቁ ፈተናቸው ከሰው መገናኘት ነው። መለማመድ፣ ፍርሃትን የምናሸንፈው በመለማመድ ነው። በመሸሽ ፍርሃትን አናሸንፍም፣ በመጋፈጥ ነው። ግን መለማመድ ያስፈልጋል። ስለዚህ ግለኝነት ምናልባት አጥቅቶን ከሆነ ብዙ ዘመን ወዳጅ አድርገነው አነጋጋሪ አድርገነው ከሆነ እየተለማመድን እንወጣለን። ይሄ ብቻ አይደለም፣ መጠንቀቅ ያስፈልጋል። መፍትሄው እንዴት ነው የምንጠነቀቀው? የሚነገረው ሁሉ የሚመከረው ሁሉ የሚዘመነው ዘመኑ የሚያወጋው ሁሉ ግለኝነት ነው። ለአንተ ያለው አንተ ብቻ ነህ የሚል ነው። ከአንተ ውጭ ስለማንም አይመለከትህም የሚል ነው። ስለዚህ የዘመኑን ወሬ፣ የዘመኑን አዋጅ፣ የዘመኑን የህይወት ማለማመጃ መጠንቀቅ ያስፈልጋል። የምንሰማቸው ነገሮች ረቂቅ ናቸው። እኛ ጋር ሲደርሱ ግን አካል ይነሳሉ። እየገዘፉ ኑሮ እየሆኑ ይመጣሉ። ስለዚህ መጠንቀቅ ያስፈልጋል። በብዙ መንገድ ከማህበራዊ ህይወት ሸሽታችሁ ሊሆን ይችላል። ተመለሱ። ህይወት ብቻችሁንም ከሰው ጋርም ፈተና ናት። በፈተና ዓለም ላይ ስላላችሁ ትፈተናላችሁ። ፈተናው የኑሮው ጠባይ እንጂ አደጋ አይደለም። ይችን ዓለም ስትላቀቁ ነው ፈተናው የሚያበቃው። ልዋጭ ፈተና እንጂ ፈተና የሚቀርበት ዘመን የለም።
ملكون غير لوطال عينتون يلوطال اغزابير غير لهولو ملس يهونال يمچرشا قالو منغراچو اغزابير لفتناوچاچو هولو ملس ايسطم ملس يهونال كبر مسغانا لرسو يهونو ሳምንት እንቀጥላለን አምላካችን ለእግዚአብሔር ምስጋና ለእኛም በረከት ይሁን አቤቱ አምላካችን እናመሰግናለን የእስራኤል ቅዱስ መድኃኒታችን የጥንቱ አምባ መሸሸጊያችን ከፍ ከፍ እናደርጋለን ስለጊዜው ስለሰዓቱ ቃልህን ስለሰማንበት ጽሞናና ጸጥታ ሁሉ እናመሰግናለን እንደ ቸርነት ጌታ ሆይ በዚህ የህይወት መርህ ደግሞ ህይወታችን እንድትመራ ጌታዊ ማህበራዊነታችን የተቀደሰ እንዲሆን ማህበራዊነታችን ለሌሎች መትረፍ ምክንያት እንዲሆን እንጸልያለን ጌታ ሆይ ህይወታቸውን ኑሯቸውን አግልለው የተቀመጡ ሁሉ ለግሞ እንዲቀላቀሉ ከሰው ጋር አብረው ውሃ እንዲጠጡ እንጀራ እንዲቆርሱ ፍቅር እንዲመለስላቸው ምርኮ ብዝበዛ እንዲሆንላቸው አቤቱን ለምንሃለን ስለ ቸርነት ስለ ምሕረት ታላቅነት በብቸኝነት እየተንገላቱ ያሉትን በጭንቀት እየታወቁ ያሉትን ወገኖቻችንን ሁሉ አንተ አስተውስልን አይምሮን ሁሉ በሚያልፈው ከአይምሮ ከመነገር ከመታሰብ ላይ በሆነው ሰላም አቤቱ ባርካቸው የታወቁ ትዳሮች ሁሉ በአንተ ጸጥታ ያገኙ የታወቁ ሰፈሮች መንደሮች ከተሞች ሀገሮች ሁሉ በአንተ ሰላም ያገኙ ህይወታችንን ጌታ ሆይ በማይበርድ ፍቅር እንድትሞላው ይቅር በሚል ፍቅር በሚያምን ፍቅር ለሌሎች በሚቆረስ ፍቅር እንድትሞላው እንጸልያለን በጌታችን በኢየሱስ ክርስቶስ በርሱ ያለ ክብር ጽን ለአንተ ይገባሃል ከርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሁን ዛሬም ዘወትርም ለዘላለም አሜን።